በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አትደንግጡ፣ የተሰቀለውን የናዝሬቱ ኢየሱስን ተሻላችሁን? ተነስተዋል፣ በዚህስ የለም፣ የተቀበረበትም ቦታ እነሆ። ነገር ግን ሂዱና ለደቀ መዛሙርቱና ለጴጥሮስም ወደ ገሊላ እንደሚቀድማቸው ንገሯቸው፣ እንደ ነገራቸውም በዚያ ያዩታል። የማርቆስ ወንጌል ምዕራፍ 16 ከቁጥር 6 እስከ 8። እንኳን ደስ ያላችሁ። ተጥለን ነበረ በሲኦል ከተማ፣ በትንሳኤው ብርሃን ወጣን ከጨለማ። ምን ይከፈለዋል ታዲያ ለዚህ ጌታ? እጹብ ድንቅ እያልን እንዘምር በእልልታ፣ እጹብ ድንቅ እያልን እንዘምር በእልልታ። እጹብ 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 ድንቅ ነህ አምላካችን፣ ምትክ የሌለህ የኛ ጌታ ወደር የሌለህ። ደስ ይበለን ደስ ይበለን ደስ ይበለን ደስ ይበለን እንዳይቀር እንዲሁ ያለዋጋ አዳምን ለማዳን በለበሰው ሥጋ። ቃሉ ይፈፀም ዘንድ መቃብር ቢወርድም ሞትን ድል አድርጎ መነሳቱ አልቀረም። ሞትን ድል አድርጎ መነሳቱ አልቀረም። እጹብ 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 ድንቅ ነህ አምላካችን፣ ምትክ የሌለህ የኛ ጌታ ወደር የሌለህ። ደስ ይበለን ደስ ይበለን ደስ ይበለን ደስ ይበለን
እጅግ እያፅናና እየተመልከቱት የለም መቃብሩ ጌታ እንደተነሳ ለዓለም ነገሩ ጌታ እንደተነሳ ለዓለም ነገሩ እጹብ ድንቅነ አምላካችን ምትክ የለለህ የእኛ ጌታ ወደሌለነ ደስ ይበለን በትንሳኤው የኖራን በትንሳኤው ለተወጣን መግደላዊት ማርያም ምንኛ ታደለች ከሐዋርያት ቀድማ ትንሣኤውን አየች የልቧን መታወክ ተመልክቷልና ታያት ለማርያም አታልቅሻልና ታያት ለማርያም አታልቅሻልና እጹብ ድንቅነ አምላካችን ምትክ የለለህ የእኛ ጌታ ወደሌለህ ደስ ይበለን በትንሳኤው የኖራን Thank you.